በዚህ ዓመት ከስድስት ቢሊየን ችግኝ በላይ ለመትከል ነው የታቀደው። ይሄ ምናልባት በዓለም ደረጃ ሲታይ ትልቅ እቅድ ነው። ማቀድ ብቻ ሳይሆን ደግሞ በተግባርም እየሰራን የመጣ ነው ስለሆነ እናሳካዋለን። በኢትዮጵያ የተጀመረው የአረንጓዴ አሻራ ዘመቻ እጅግ ከፍተኛ ቦታ ሚናን የሚጫወት ሲሆን በተለይም ለሌሎችም አገሮች ህዝቦች እንደ መሰልነት ሊያገለግል ይችላል። አገራችን ተራራማ ነው። በአብዛኛው እነዚህ ተራሮች ሁሉ ደን መልበስ አለባቸው። የአፈር መሸርሸሩም እንደዚሁም የውሃ እጦቱም በጣም ከፍተኛ ሆኗል። በእነዚህ በተሰራባቸው ቦታዎች ላይ ምንጮች መፍለቅ ጀምረዋል። ሰው በረሃውም ቢሆን ምንጭ ያፈልቃል ማለት ነው። ዛፍ ሲተከል፣ አፈርና ውሃ ጥበቃ ስራ ሲካሄድ ትልቅ ለውጥ ነው የሚያመጣው። የሀገሪቱ የአየር ጸባይ ሁኔታን ለውጥን ለመከላከል በአጠቃላይ የሰፊው ህዝብ የአኗኗር ሁኔታን ለማሻሻል በትክክል እንደሚረዳ እሙን ነው። የተጀመረውን ስኬት በሁሉም ዓለማችን፣ አገራችን፣ መንደራችን ለምቹ እንዲሆን ካስፈለገ የሰላሙ መጠናከር አለበት። የህዝቦች ደህንነት መከበር አለበት። አካባቢው ለትውልድ ለመጪው ዘመን የተሻለ አገር ለማስረከብ ከፍተኛ ስራ መስራት ይኖርብናል።